አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ ሰላም ወንድመቶቼ ባላችሁበት ሁሉ ሰላምታ ይድረሳችሁ ይህ ቂመቱ ነው ዛሬ ሁለት አጭር መልእክቶችን ለማስተላለፍ ነው አንደኛ ረመዳን የመግቢያ ጊዜ የተቃረበ ነው ስለዚህ አላህ ረመዳን በሰላም እንዲያደርሰን ዱዓ ማድረግ ይኖርብናል ኢንሻአላህ አላህ ረመዳንን በሰላም ያርሳችሁላለሁ አንተላይ አላህ ረመዳንን በሰላም ያድርስ ሁለተኛ መልእክቴ ደግሞ ኮሮና ቫይረስን በተመለከተ ይሄ ዓለም አቀፍ ወረርሽኝ ሆኖ በሽታ ሀገራችንና ዓለምን በጣም የሚያደርሰው ጉዳት በጣም ያያየን ነው የሰማን ነው ስለዚህ እኛም እንደ ዜጋ አስፈላጊውን ጥንቃቄ ማድረግ ይኖርብናል ስለዚህ ነፍሳችንን አትርፈን ሀገራችንን ማትረፍ ይኖርብናል ተጠንቀቁ ላለው ጤና ጥበቃ ሚኒስቴር የማስተላልፈው መልእክት ደግሞ የሚሰጠንን መረጃና ኢንፎርሜሽን በአግባቡ መጠቀም ይኖርብናል ስለዚህ አመሰግናለሁ ራሳችንን እንጠብቅ አላህ ረመዳንን በሰላም ያድርሰን ኢንሻአላህ ተመልሰን እንገናኛለን ረመዳን ሲደርስ እስከዛ ግን አላህ ረመዳንን በሰላም ያድርሰን ረመዳን ለመድረስ ኮሮና ቫይረስን እንከላከል አመሰግናለሁ ፊዳቱን ነፍሴ ፊዳ